ሰላም ጠና ልኝ ወደ ሳይቱ ቤት እንዴት ናችሁ በያላችሁበት ሰላማቸው ይብዛ ዛሬም እንደተለመደው በተለያዩ መረጃዎች ብቅ ብያለሁ ስለ ኪሎ መረጃ ነግራችኋለሁ ኪሎ እንዴት ነው እንደ ድሮ ነው ወይስ ተቀንሷል የሚለውን ነግራችኋለሁ ስለ ትራንዚትም አዳዲስ መረጃዎችን ጥንቃቄ ማድረግ የሚጠበቅባችሁን ነግራችኋለሁ ከዛ ውጭ ቤሩት ላላችሁ ደግሞ አጠቃላይ መረጃ የኢትዮጵያ ኤምባሲ በቤሩት ከቤሩት የሰራተኛ እና አጠቃላይ እዛ ሰሪዎችና ሰራተኞች ጉዳይ ጋር በተገናኘ እዛ ካሉ ሚኒስተሮች ጋር ግንኙነት አድርጓል እሱንም ነግራችኋሉ ከዛ ውጭ የቤሩት መንግስትም ስለወጣው አዳዲስ መረጃ ጭምር አለ ማለት ነው በዚህ አጋጣሚ ቤተሰብ ያልናችሁ ቤተሰብ በመሆን በኢንተርናሽናል ቪዛ በጉዞ ና በአለም አቀፍ ቢዝነስ የምናሰራጫቸውን መረጃዎች እንድትከታትሉ እንጠብቃለን እንዲሁም ደግሞ እንጋብዛለን ማለት ነው አሁን ወደ ዝርዝር መረጃው እገባለውኝ ከኪሎ ጋር በተገናኘ እናንተ በውስጥ መስመር ስጠይቁኝ ነበረ ከዚህ በፊት የኢትዮጵያ አየር መንገድ ከኪሎ ጋር በተገናኘ የወጣው መረጃ ወይም ሲተገበርበት የነበረው 2323 ሁለት ኪሎ እንዲሁም ደግሞ አንድ ፎሎሚ ሻንጣ እነሱ ሰባት ኪሎ ይላሉ ግን ያው እስከ አስር ኪሎ ድረስ የሚቻል ነበር የነበረው አሁን ላይ ግን በተለይ ደግሞ ፕሮሞሽንም ሲኖር ሶስት ሻንጣ ያደርጉታል 2323 ሶስት ሻንጣ ና እንዲህ ፎሎሚ ባጉንም ጭምር ማለት ነው አሁን ላይ ግን ይሄ ኪሎ ተቀንሰ ላይ በበሽታው ምክንያት ያለው ነገር ምንድን ነው ሰዎች ይዞ መሄድ አልቻሉም በተለይ ደግሞ ሙሉ ኪሎ ይዞ ከሄዱ በኋላ ኤርፖርት ሲደርሱ የተቀንሰ ነው ያለው ና መረጃ በክ ብላችሁ በውስጥ መስመርም ስጠይቁኝ ነበረ እኔም ይህንን ሳጣራ ነበር የቆየሁት ልክ እንደ ከዚህ ቀደሙ ማለት ነው አሁን ላይ ምንም አይነት ችግር የለም ከኪሎ ጋር በተገናኘ ምንም አይነት አዲስ የወጣ መረጃ እንደለ ነው ከአየር መንገዱ ማግኘት የቻልኩት ነገር ግን ይላል አየር መንገዱ አሁን ላይ በበሽታው ምክንያት በተለይ ከዚህ በፊት አስር ኪሎ እና እንዲሁ ሰባት ኪሎ ድረስ የሚፈቀደው የፎሎሚ አብሮቸው ይጫን ነበረ ውስጥ ሲገቡ አብሮቸው ይገባል ከዛ እዛ ውስጥ ያሉ የሚፈልጉ የሚፈልጉትን ነገር ለጉዞም የሚያስፈልጋቸውን ነገር ይይዙበት ነበር ነገር ግን አሁን እሱ ተከልክሏል ማለት ነው የተወሰኑ እቃዎች ብቻ ናቸው የሚፈቀዱት አብሯችሁ ውስጥ እንዲገቡ በተለይ ደግሞ የሴት ሻንጣ እንዲሁም ህጻናት ካሉ መድኃኒቶች ለህጻናት ምግብ የሚውሉ ቁሳቁሶች ብቻ ማለት ነው ከዛ ውጭ ግን ራሱ ሻንጣው ልክ እንደ ቀደሙ ከሌሎቹ ሻንጣዎች አንድ ላይ ይጫናል ቀረ ማለት ሳይሆን አንድ ላይ ይጫናል ማለት ነው ከላይ ይጫናልና በታግ እዚህ ኢትዮጵያ ስትገቡ ነው የሚሰጣችሁ እንጂ አብሯችሁ እንድድሮ አይገባም ከዛ ውጭ ግን አለ ይፈቀዳል እንዳልኳቸው አስር ኪሎ ፎሎሚ ባቁም ይጫናል አንድ ላይ ከ23 23 ኪሎ ከሁለቱ ሻንጣዎች ጋር በመሆን ማለት ነው ስለዚህ ምንም አይነት የሻንጣ ወይም የኪሎ ቅነሳ አልተደረገም ስለዚህ ይህንን መረጃ ነው ሰዎች አብሯችን አብሮ ከኛ ካልተጫነ በሚል ነው ይህንን ነገር ያነሱት እንጂ ምንም የተቀነሰ ነገር እንደሌለ ለማረጋገጭ እያለው ስለዚህ ሙሉ ኪሎ እቃ ይዛችሁ ማለፍ ትችላላችሁ ማት ማለት ነው ትርፍ የመጣ ደግሞ ካለ ሻንጣ ከአርጎ ማድረግ ይቻላል ከዛ ውጭም ደግሞ ሰዎችም ይዘውላችሁ ሊመጡ ይችላሉ በነሱ ትርፍ ሻንጣ ቦታ ወይም በነሱ የሻንጣ ኮታ ማለት ነው ከዛ ውጪ ዛሬ ሌላ በተጨማሪ የምነግራችው መረጃ ከትራንዚት ጋር የተገናኘ ነው የትራንዚት በረራ በተለይ አሁን ወደ ኢትዮጵያ የተለያዩ አየር መንገዶች ከፈቀዱ በኋላ መግባትና መውጣት አገልግሎት የተሰጥነ ያለው የኢትዮጵያ አየር መንገድም ይህንኑ አገልግሎት ይሰጣል ትራንዚት ማለት እንግዲህ አንድ ቦታ ላይ ስትመጡ በቀጥታ የምትመጡበት አጋጣሚ ይቀርና ሌላ ቦታ አርፋችሁ ለአንድ ሰዓት ለሁለት ሰዓት ለስምንት ሰዓት ለተለያዩ ሰዓታት ትቆያላችሁ ከዚህ ከትራንዚት ጋር በተገናኘ አዳዲስ ህጎች የተለያዩ ሀገራት አውጥተዋል እሱን ነው ማወቅ የሚጠበቅባቸው መጠንቀቅ ይኖርባቸዋል እነዚህ ህጎች እንግዲህ በተለይ ከዱባይ እንዲሁም ደግሞ ከሌሎች አካባቢዎች ጋር በተገናኘ ወደ ኢትዮጵያ ለመምጣት እዛ ደርሳቸው የምትወጡ ከሆነ አንዳንድ አካባቢ ላይ ኳራንቲ መግባት ይጠበቅባቸዋል ማለት ነው ያም ማለት እዛ ላላችሁበት ሰዓት ኳራንቲን ያስገባቸዋል አንድ ሰዓት የሚሆን ለሁለት ሰዓት የሚሆን ምንም አይነት ግንኙነት እንዳይኖር ያደርጋሉ ማለት ነው ምናልባት የምታዱም ከሆነ እንዲሁ የትራንዚት ኳራንቲ ይኖራል ማለት ነው ለዛ የዚህ የሜዲካል ሰርቲፊኬቱ የግድ ነው እሱን ከያዛችሁ ግን እዛም የምትቆዩበት ሰዓት ለተወሰነ ብቻ ነው የሚሆነው እንጂ ያን ያክል በጣም ረጅም ጊዜ የሚፈጭ አይሆንም ስለዚህ ልክ እንደ ሌሎች ሀገራት ስትገቡ እንደምትገቡበት የፒሲአር ቴስቱን የያዛችሁበትን ሰርቲፊኬት እዛም ይዛችሁ መግባት የግህድ ያስፈልጋል ስለዚህ እሱን የግድ መያዝ ይጠበቅባቸኋል ከዛ ውጪ ስለ ትራንዚት ደግሞ ማወቅ የሚጠበቅባችሁ አንዳንድ ትኬቶች ትራንዚቱ እርግጠኛ ማይሆንባቸው ሊኖሩ ይችላሉ አሁን ከበሽታው ጋር በተገናኘ ከዚህ በፊት እንኳን የለም አሁን ከዚህ ከበሽታው ጋር በተገናኘ ለምሳሌ ሁለት ሰዓት ትቆያላችሁ የተባላችሁበት ሀገር ላይ ከዛ በላይ ልትቆዩ ትችላላችሁ ምናልባት ሶስት ሰዓት ልትቆዩ ትችላላችሁ ወይም ደግሞ አራት ሰዓት አምስት ሰዓትም አይታወቅም ለአንድ ቀንም ከዛ በላይ ልትቆዩ ትችል ይሆናል እያ ደግሞ የትራንዚት የምታደርጉበት አካባቢ ላይ ያለው የጤና ክል እንዲሁም ደግሞ እዛ ባለው ሁኔታ ነው የሚወሰነው ስለዚህ ከዛ ጋር በተገናኘ እዛ የምትሄዱበትን ሀገር ህግ ማወቅ ይጠበቃል ማለት ነው ወይም ደግሞ ትኬቱን ስቆርጡ ትኬት ኦፊስ ላይ ይሄ ነገር እንዴት ነው ከምን ጋር የተገናኘ ነው እዛ በቀጥታ እንሄዳለን ወይ ምን ያክል ነው በጣም ማክሲመም ልንቆይ የምንችልበት ሰዓት የሚለውን መጠየቅ ይጠበቅባቸዋል ከመቁረጣችሁ በፊት ከዛም በኋላ ደግሞ ከቆረጣችሁ በኋላ እዛ የምንቆየው ሰዓት ነው የሚለውን ማወቅም ይጠበቅባቸዋል እንዲሁም ደግሞ እዛው ትራንዚት ላይ ያላችሁ የሚሰጠው ነው አገልግሎት ማወቅ ይጠበቅባቸዋል ምሳ ነው የሚያቀርቡላችሁ ወይስ እዛ መቆያ ነው ወይስ የረፍት ቦታ ነው ወይስ ደግሞ አልጋ ትይዛላችሁ የሚለውንም መጠየቅ ይጠበቅባቸዋል ማለት ነው ምክንያቱም አሁን ከዚህ ከበሽታው ጋር በተገናኘ መጉላላት እንዳይኖርባችሁ ማለት ነው ስለዚህ ይህን ቼክ እንድታደርጉ በቅድሚያ ጥንቃቄ እንድታደርጉ ለማሳሰብ ወዳል ነው ሌላው ዛሬ የመነግራችሁ መረጃ የቤሪት መንግስት ስላወጣው አዲሱ ህግ ይሆናል ይህም ህግ እንግዲህ ከጁላይ 30 ከዛሬ ጀምሮ እስከ ኦገስት 3 እንዲሁም እስከ ኦገስት 10 ድረስ የሚቆይ ነው የ ቀናት አካባቢ የሚቆይ ህግ ነው የወጣው እነዚህም እንግዲህ ቀስ እያሉ አሁን ላይ በሽታው እዛ እያስፈራ ና እያሰጋ ስለሆነ የተለያዩ ሆቴሎችን እንዲሁም ከምግብ ጋር በተገናኘ ከመድኃኒት ቤቶች ጋር ከፋርማስቲካልስ ጋር በተገናኘ መስራት ይቀጥላሉ ይሰራሉ ግን እዛ ላይ ቴካዌይን በተመለከተ በነሱ ሰዓት አቆጣጠር ከስድስት ሰዓት እስከ ሀያ ባለው በዛው በቤሩት አቆጣጠር ማለት ነው በዛ ውስጥ ብቻ ነው አገልግሎትን ማግኘት የሚቻለው ይላል ስለዚህ የተቀነሰው በአጠቃላይ የተቀነሰው ማለት ይቻላል ወደ ስምንት ሰዓት የሚሆነውን ሰዓት ቀንሰውታል በዚህ ውስጥ የቴካወይ የምግብ አቅርቦት ቤት ለቤት የሚሰጠው እንዲሁም ደግሞ ቤት ለቤት የሚሰጡ የተለያዩ አገልግሎቶችን ጨምሮ አንዳንድ ህጎችን ቀስ እያሉ እያጠበቁ ለመሄድ አስበዋል በሽታውን ለመከላከል ማለት ነው ከዛ ውጭ የተለየ ነገር የለም አሁን ላይ እስካሁን የወጣ በመርጃ የታገዘ ማለት ነው ሌላው ደግሞ ከቤይሩት ጋር በተገናኘ ያለው መረጃ የቤሩት ሰራተኛ ጉዳዮች ሚኒስተር ያወጣው መረጃ ነው ከኢትዮጵያ የቤሩት ቆንስላ ጽፈት ቤት ኃላፊዎች ጋር መወያየቱ ነው የገለጸው የኢትዮጵያ የኤምባሲ የቤሩት ቆንስላ ጽፈት ቤትም በፌስቡክ ገጹ ላይ አውጥቶታል ይሄ እንግዲህ ምንድን ነው ሁለቱ ሲወያዩ ነበረ በተለይ ቤሩት ያሉ ኢትዮጵያውያንም ጉዳይ እያወጡ ውጭ የሚጥሏቸው ወንድም ከበሽታ ጋር በተገናኘ ያዛው ያሉበት ሁኔታ አሳሳቢ ሁኔታ በዚያው ጉዳይ ነው ያወሩት ከዚህ በፊትም በተደጋጋሚ ማውራታቸው ይታወቃል ይሄ ግን በአካል ነው የተወያዩት ማለት ይቻላል እንዲሁም ደግሞ አንዳንድ ህጎችና ስምምነቶችንም በጋራ ለማስደቅ ወስነዋል ማለት ነው ኢትዮጵያና ቤሩት የጋራ ህጋዊ ስምምነት የላቸውም ሰራተኛን ወስዶ እዛ የማሰረፍ ከዛም ደግሞ ወደዚህ የማምጣት ማለት ነው ነገር ግን አሁን እሱ ይስተካከላል ነው የተባለው እንዲሁም ቤሩት ላሉ ኢትዮጵያን መብቶችም ለማስከበር የሚጠቅም ነው የተባለው እና በተለይ ጎዳና ላይ የሚወረወሩ የቤሩት ኢትዮጵያን ማለት ቤሩት ያሉ ኢትዮጵያን ጉዳይ ከዚህ በፊት የቤሩት መንግስት እየተከታተልኩኝ እርምጃ ውስዳለሁ ማለት የሚታወቅ ነው እኛም ደግሞ ሴት ሚኒስቴር ከዚህ በፊት ሚኒስቴር ማለት ነው ከዚህ በፊት አንዳንድ እርምጃዎችን ለመውሰድ እንደሚገደዱ ገልጸው ነበር አሁን ላይ ግን ከዚህ ጋር በተገናኘ ምን ያክል እርምጃዎች መውሰድ እንዳለባቸው በአጠቃላይ ስላለው ሁኔታ ነው ከኢትዮጵያ የቤይሩት ቆንስላ ጽፈት ቤት ጋር ያወሩት ስለዚህ እናንተ ጋር በተገናኘ እናንተ ያላችሁ በተለይ በጣም ፓስፖርታችሁ ተወስዶ በተለያየ ችግር ውስጥ ያላችሁ ደሞዛችሁን ያልተከፈላችሁ በሌሎችም በውስጥ መስመር የምታወሩኝ ሌሎች ጫናዎች ውስጥና ጉዳት ውስጥ የስነልቦና የአካል ና የማህበራዊ ችግር ውስጥ ያላችሁ ኢትዮጵያያን የቤሩት ቆንጽላ ትፍት ቤት ይህን እንዲያውቅ ማድረግ ይጠበቅባቸኋል ግዴታችሁ ነው ማለት ነው እነዚህ ሰዎች ህጋዊ የሆነ እርምጃ እንዲወሰድባቸው አስፈላጊውን ጥቅምም እናንተ መብታችሁ ተከብሮ እስካላችሁ ደርስ በተለይ ደግሞ አሁን ወደ ኢትዮጵያ ለመምጣት ያሰባችሁ ደሞዛችሁን ጥቅማ ጥቅማችሁን አስፈላጊው ነገር ሁሉ ተማልቶ ወደ ሀገራችሁ እንድትመለሱ ይህንን ማድረግ ይጠበቅባችኋል ይህን በተለይ እዛ ያሉ የኮሚኒቲ ማህበረሰብ አባላት አሉ ከነሱ ጋርም ድጋፍ ማግኘት ይቻላል ከነሱ ጋርም በጋራ በመሆን መብታችሁን ማስጠበቅ ትችላላችሁ የሚመለከተውን ስል ቁጥር እኔ በውስጥ መስመር ሰጣችኋለሁ በውስጥ መስመር ለምታወሩኝ ከዚህ በፊት እንደማድርገው እሱን በውስጥ መስመር ሰጣችኋለሁ እንዲሁም ደግሞ ጥያቄም አስተያየትም ካላችሁ ኮሜንት ላይ አስቀምጡልኝ እንዲሁም ደግሞ እኔን ለማግኘት የምትፈልጉ በውስጥ መስመር ማውራት እንችላለን ማለት ነው በአጠቃላይ ዛሬ ወደ እናንተ ይዤ የመጣውት ወቅታዊ መረጃ ይሄን ይመስላል ከበረራ ጋር ከትኬት ጋር እንዲሁም ደግሞ ከአለም አቀፍ ጉዞ ከቢዝነስ ጋር። በሌሎችም ጉዳዮች ልታማክሩኝ የምትፈልጉ አስተየትና ኮሜንታችሁን አስቀምጡልኝ በውስጥ መስመር መነጋገር እንችላለን በሌሎች ማህበራዊ ጉዳዮች እንዲሁም ደግሞ በጉዞና በቢዝነስ በቪዛ ጉዳይ ላይ መረጃዎችን ይዤ ብቅ ላለሁ በቀጣይ መልካም ጊዜ ሆነላችሁ ሼር በማድረግ ይህ ቪዲዮ ሌሎች ጋር እንዲደርስ ማድረግ ትችላላችሁ ላይክን በማድረግ ከጎናችንኑ አመሰግናለሁ መልካም ቀን ይሆንላችሁ